ሀገሬ ሀገሬ አንቺ ፍቅር መንደር ፍቅርሽን አጥቼ እኔ አልቻልኩም መኖር ስጋዬ እዚህ ቢሆን ልቤ ካንቺ ጋር ነው ነይ በቃ እምትይኝ ያቺ ቀን መቼ ነው ጥሪሽን ስጠብቅ እድሜን ፈጀሁት ባክሽ ጥሪኝና ባገሬ ላይ ልሙት ባክሽ ጥሪኝና ባገሬ ላይ ልሙት ምስኪን ወገኖቼ ኢትዮጵያ ያላችሁ ነገ ለመሰደድ እቅድ የያዛችሁ የስደትን ክፋት እንዴት ላስረዳችሁ ያኔ እኔ ስሰደድ እንዲያ ተጣድፌ ቀላል መስሎኝ ነበር ሁሉም እንዳገሬ አየሁት ክፋቱን ከቦታው ደርሼ ለካ ለዚህ ኖሯል እንዲያ መገስገሴ ለካ ለዚህ ኖሯል እንዲያ መገስገሴ እውነቱን ልንገርሽ ስሚኝ እስኪ እህቴ ፎቶ አይተሽ ከሆነ የተመቸኝ መስሎሽ ሁሉም የውሸት ነው ቢመቸን ነው እንዴ ስደት ኃይሉ ይጥፋ ብለን የረገምነው የፎቶውን ነገር ለኛ ተይውና ሰርተሽ ለውጥ አሳየን ባገርሽ ሁኝና ሰርተሽ ለውጥ አሳየን ባገርሽ ኑሪና እስኪ ልጠይቅሽ እህቴ አንድ ነገር አላየሽም እንደ ወንድምሽ ሲታረድ ደሙ በባህር ላይ ሲፈስ እንደጅረት ካዲያ ለምንድነው ዳግም መሰደዱ ለመሞት ከሆነ ባገራችሁ ሞቱ ለመሞት ከሆነ ባገራችሁ ሞቱ እኛም የተረፍነው በቸርነቱ ነው ጥበቃው በስቶልን እዚህ የደረስነው በባብ ከመነደፍ ከፎቅ ከዘይቱ አረ ወዲያ ስንቱ ዛሬ እዚህ ደርሰናል በአምላክ ቸርነቱ ድጋሚ ተሰደው ባህር ሲሻገሩ ከ400 በላይ ባንድ ላይ ሰመጡ ስለዚህ ወገኖቼ ይሄንን ስሙና ዳግም አታስቡት ስደት እንደገና እኛም እንደነርሱ አገር አለንና ጠንክረን በአንድነት አገር ላይ እንስራ ጠንክረን በአንድነት አገር ላይ እንስራ ደግሞ እናንተም ስሙኝ ስደት ላይ ያላችሁ አይታችሁት ቀምሳችሁት የስደትን ክፋት ካላስተማራችሁ ዳግም ለሚጠፉት ተጠያቂ ናችሁ ዳግም ለሚሞቱት ተጠያቂ ናችሁ